አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምናላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት አይላችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ይህም ቪዲዮ ላይክ በማድረግ ጀምሩ። እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡን ተቀላቀሉ እላችኋለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን። ለኢትዮጵያ ድል፣ ለኢትዮጵያ ኢንሻአላህ አላህ ጁንታዎችን ያጥፋልን። ለወገኖቻችን ደግሞ እናት አባቶቻችን ቤተሰቦቻችን ያላገኘን ብዙዎች አለን እና ኢንሻላህ አላህ ባሉበት ሰላም አላህ ያርጋቸው፣ ክፉ እንዳያሰማችሁ አላህ ኸይሩን ነገር ያሰማችሁ ወይም ያሰማን፣ ሁላችንም ኸይር ነገር ያሰማን። በሀገራችን የመጣውን አላህ በላውን አንስቶልን አላህ ኢትዮጵያችንን ሀገራችንን ሰላም አላህ ያደርግልን እያልኩኝ ዛሬም እንደተለመደው እንግዲህ አንድ ቪዲዮ ልሰራላችሁ የመጣውበት ቪዲዮ ምን መሰላችሁ? ሰሞኑን ያው እንግዲህ በዩቲዩበሮች ጉዳይ ብዙ ቪዲዮ እየሰራን ነው። እሱም በለሚ እንዲሁም ደግሞ ፋሲካና ለሚ ተጣልተዋል እያላችሁ ብዙ ቪዲዮ እየሰራችሁ ያላችሁ አለ። እኔ ብዙ ያልኩት ነገር ቢኖር አንድ ሰው ጥሩ ነገር ሲሰራ ያን ጥሩ ነገር አናበረታታም። መጥፎ ነገር ወይም ተጣልተ ወይም ተሰዳድበው ከመጣ ግን ያንን ቪዲዮ ሁላችንም ይዘን እየተዛዛዝ እናሯሩጠዋለን ማለት ነው። እና እነዚህ ልጆች አንድ ሀሳብ ልናገር፣ እነዚህ ልጆች ቢጣሉ እንኳ አንድ አካባቢ ናቸው። አብረው በልተዋል፣ አብረው ጠጥተዋል፣ ብዙ ነገሮችን አብረው አሳልፈዋል። ቢጣሉ እንኳ የሆነ ሰዓት ይታረቃሉ፣ የሆነ ሰዓት ይስማማሉ፣ የሆነ ሰዓት ፒስ ይሆናሉ። ነገር ግን እኛ ከዚህ አዋሃር ነው ያችን ገግፈን ያችን ይሄንን ገደግፈን ይሄን የሰራን ሰዎች ደግሞ ኋላ ቀሪዎች ነን። ይህ ነው ግን ለሚ ደግሞ ልጆች አለ ምናምን ብላ በሰራችው ቪዲዮ አብዛኞቹ ልጅ እውነታውን አፈረጠችው፣ እውነታውን ተናገረች። ለሚ ቪዲዮ ሰራች፣ ለሚ ልጆቻቸውን አስተዋወቀችን፣ ምክንያቱ ይሄ ነው አለች፣ እውነቱን ተናገረች ምናምን እያል ብዙዎቻችን ቪዲዮ ሰርተናል። ልጅ እኮ የአላህ ስጦታ ነው። አላህ ከረዘቀን አላህ ባለትዳር ከሆነን ከረዘቀን የአላህ ስጦታ ነው። እኔ ልጆች እንዲኖርኝ እመኛለሁኝ። አንድ ልጅ አለኝ አልሐምዱሊላ። ከዚህ ቀጥሎ ደግሞ ሌላም ልጅ እመኛለሁ። የአላህ ስጦታ ነው እና ልጅ መኖር ኃጢአት አይደለም። እንዲሁም ደግሞ ልጅን በሚዲያ ወይም ደግሞ የሆነ የግል ህይወታችንን በሚዲያ ላይ ማውጣት ተከፈለግ እናወጣለን፣ ካላፈለግን ግን መብታቸው እኮ ነው። ለምን አላወጣሽም? ለምን እንደዛ አላልሽም? ማለት አይጠበቅብንም። ኦኬ እሺ። አሁን ወዴት ይሄ ነገር ግን ፕራንክ እንደሆነ ብዙዎቻችሁ ታውቃላችሁ። እነሱ በእኛ ሙድ እያያዙብን እንደሆነ አውቃችኋል። ሁሉም አልተጣሉም። ለሚ ግን ትናንትና ባወራችሁ ምን ብላለች? እስቲ ትንሽ ቀንጨብ አድርጌ ላሰማችሁ። ይህንን ወማይ ጋድ ብላለች። ወማይ ጋድ ከለሚ ነው ይህንን እንግሊዘኛ የተማርኩት። ወኬ ወኬ የምትለዋን ደግሞ ከሀዩ ይኖ ዚስ ፕራንክ ይኖ ፕራንክ እንስማ። እንግዲህ ሰምተን የምንመለስ ይሆናል። በቃቸው እናንተ እግዚአብሔር። እኔ ተመልካቾቼን ሲጀምር ቻናልን ዋሽቼም አላቅም፣ በውሸት ማቆሽሹ አላቅም። ግን አፉ በሉኝ ካስከፏችሁ ይቅርታ፣ እንታረቅ። የተጣላን ካለን እንታረቅ። አፉ አፉ ይቅርታ ይቅርታ። ግን ፕራንክ እኔ ፕራንክ አሉት። በቃ ተውኝ። አሁን ቻው፣ ወዳችኋለሁኝ። ላይክም ስላረጋችሁኝ አመሰግናለሁ። 71 ከዚህ በፊት በፕራንክ አላውቀውም ነበር። ዚስ ኢዝ ፕራንክ ሺ ኢዝ ጋር ጉድ ፕራንክ። እና አዳሜን ቪዲዮ እንዲሰሩ እድል ስለሰጠሽን ለሚዬ እንድንፈታፈት እድል ስለሰጠሽን ከልብ እናመሰግናለን። ይኑ ዛሬ ልስቅ ነው የመጣሁት። በቃ ልንቦረቀቅ ነው። ግን ስንቶቻችሁ ናችሁ በዚህ ቪዲዮ እውነት ነው ብላችሁ አብዛኞቻችሁ? ሌላውን ተውት፣ ሌላ ኮመንታተሮች እንኳን እሺ፣ አንዳንዶቹ የሚነቁም አሉ። እነሱ በእኛ ሙድ ሲይዙ ዩቱበር የሆናችሁ እንዴት በዚህ ሙድ እንኳን አልገባችሁም? እንደ አሁን
እና ውድ ቤተሰቦቼ እስከዛሬ ለሚም ሆነች ሌሎቻቸው የሰሩት ቪዲዮ ፕራንክ ነው። እንደ ልጅ ካለ ልጅ ቢኖር ሊኖራት ይችላል፣ ነገር ግን ሁለት ሶስት ላይኖራት አይችልም። ስለዚህ ፕራንክ እንደሆነ አውቃችሁ እና ውድ ቤተሰቦች ይሄ ነገር ፕራንክ እንደሆነ እስቲ እዩ። ግን ይልመድባችሁ፣ ሰውን ለማስታረቅ እንጂ ሰውን ለማስጣላት አንሩጥ። እነሱ ዩቱበሮች ናቸው። ምክንያቱም የሆነ አይዲያ ፈልገው አይሆነ እኔ አሁን አንድ የሆነ እንዲሰራብኝ ከፈልግ የሆነ አይዲያ ፈልጌ መስራት አለብኝ። ምክንያቱም እንድንቀሳቀስ ይፈልጋል፣ ቪዲዮ እንዲታይልን እንፈልጋል። እና ምሳሌ እሷ እንደዛ ብላ ስትሰራ ሼር ሲደረግ፣ እንዲሁም ደግሞ ሰዎች ቪዲዮ እየጨቀነጫጨቡ ሲያዩት ሰርች እያደረጉ የእሷን ቪዲዮ እንድታይላት ይሆናል። ስለዚህ ይቅርታ እንግዲህ ዛሬ እንግሊዝኛ እየቀላቀልኩ ነው። እንግሊዝኛ የምቀላቀልበት ምክንያት እንግዲህ ከነለሙ ተምሬ ነው። ከነለሙ የተማርኩት እንግሊዝኛ ነው እና ያን ስለሚፈልጉ የቪዲዮ እንዲታይ ስለሚፈለግ ቁጭ ከምትሉ አይዲያ ፈጥራ በቃ አዳሚ አይዳ የጠፋብሽ ሁሉ ጊዜ ጭንቀት ምናምን ነበርና ልትፈተፍቱ እድል ተሰጣችኋል። ከኔው ጭምር ልንፈተፍት እድል ስለሰጠችን ለሙን እናመሰግንሻለን። ፕራንክሽ ተሳክቶልሻል። ፕራንኩ በደንብ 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 ሰርቶልሻል። ዩ ስትሮንግ ሺዝ ስትሮንግ። እና ውድ ቤተሰቦችን እንግዲህ ሁላችሁም ልታውቁት የሚገባው ለምለም የሰራችው ቪዲዮ ፕራንክ ነው። እንዲሁም ደግሞ አልተጣሉም፣ ያው ለቪዲዮ ነው። በውስጥ ሰላም ናቸው። አላህ ሰላም ያድርጋቸው። ጸብን በሩቅ አላህ ያድርግልን ከመጥፎ ነገር። ግን እንደዚህ አይነት ቪዲዮዎችን ሲሰራ ሰዎችን ለማየት የትኛው ቪዲዮ እንደሚሰራባቸው በየትኛው ቪዲዮ እንደሚሯሯጥ ለማወቅ ትችላላችሁ። ምክንያቱም ጥሩ ነገር ሲሰራ ያንን ቪዲዮ ምሳሌ ለምለም የሆነ ጥሩ ቪዲዮ ሰርታ ብትለቅ ጎበዝ በርቺ ይሄን አድርጊ ይሄን ጥሩ ነው ብሎ አብዛኞቹ ቪዲዮ አይሰሩም። ከስንት አንድ ነው ቪዲዮ የሚሰሩበት። እንዲሁም ፋሲካ ጋር ስንሄድ ጥሩ ቪዲዮ ሰርታ ብትፖስት በቃ በዚህ ስራች ቀጢ ጎበዝ ነሽ ትችያለሽ ይሄን አድርጊ ይሄን ብታደርጊው ደግሞ ጭራሽ የባስ ሀሪፍ ይሆንልሻል አሻሽው እንዲያረጋችሁ ቪዲዮ አንሰራባቸውም። እነሱን የሚያበረታታ ቪዲዮ አንሰራባቸውም። መጥፎ ነገር ሲሰራ ግን ያንን ሰው ልናበረታታ ሳይሆን በቃ እንትና ተጣላች እንደዚህ አድርጉት ያችኛቱን ደግፈን ይችኛቱን ነቅፈን ይችኛቱን ነቅፈን ብዙ ቪዲዮዎችን እንሰራለን። ይሄ ግን አግባብ አይደለም። መጥፎ ነገር ስንሰራ እንደምናሯሩጥ ሁሉ ጥሩ ነገር ስንሰራ ደግሞ ሲሰሩ ለመበረታታት ለመደገፍ እስቲ ልምድ ይኖራል። እስቲ ልምድ ይኖራችሁ፣ እኔም ልምድ ይኖረኝ፣ ሁላችንም ልምድ ይኖረን። ጥሩ ነገር ሲሰራ በእርግጥ መጥፎ ነገር ሲሰራ ነው ቪው የሚታየው ወይም ደግሞ ቪዲዮ የሚታየው። ጥሩ ነገር ሲሰራ እንኳን አይደለም ትንንሽ ዩቱበሮች ይቅሩና ትልልቅ ዩቱበሮች ሲሰሩ ራሱ ያን ያክል ብዙ እይታ አይኖረውም። ነገር ግን ጥሩ ነገር ሲሰራ በጣም ከሚይታው የማይታየው ይበልጣል። መጥፎ ነገር ሲሰራ ግን ካልጠበቃችሁት ነገር ካልጠበቃችሁት በላይ ቪዲዮ ይሰራል ማለት ነው። እና ጥሩ ነገር ሲሰራ እስቲ ቪዲዮ ለመስራት ሞክሩ፣ ያን ሰው ለማበረታታት ሞክሩ። ግዴታ መጥፎውን ብቻ ይዛችሁ አታሽከረክሩ። አንዳንዶቻችሁ ደግሞ ብዙ ነገር እያላችሁ ነው። አንድ ሰው ትዳር ኑሮት እዚህ ሀገር ምሳሌ እኔ ዩቱበር ነኝ ወይም ደግሞ ዩቱብ ተጠቃሚ ወይም ሶሻል ሚዲያ ተጠቃሚ ነኝ። እዚህ ጋር የራሴን ይሆ ሁሉም የራሱ የሆነ ህይወት አለው። ሁሉም ቤትም ዓለም ላይ ያለ የራሱ የሆነ ህይወት አለው። ያን ህይወቱን ግን ሶሻል ሚዲያ ወጥቶ ማስታወቅ ምሳሌ እኔ ባለትዳር ከሆንኩ ባለትዳር አይደለሁም ብዬ ላይ ቪዲዮ መስራት እችላለሁኝ። ወይም ደግሞ ሶሻል ሚዲያ ላይ ስጠየቅ እኔ ባለትዳር አይደለሁም ወይም ደግሞ እኔ ልጅ የለኝም ብዬ የመናገር መብቴ ነው። አንድ ሰው ፍላጎት ከሌለው የዛን የሰው ቪዲዮ አውጥቶ ማውራት አይችልም። እኔ ባለትዳር ነኝ፣ ግን የሆነ ሰዓት ላይ ጊዜ ያለ የሆነ ሰዓት ላይ ምክንያት ይኖረዋል። ያ ሰው የሚደብቅበት ወይም ደግሞ መናገር የማይፈልግበት ምክንያት ይኖረዋል። ግን የሆነ ሰዓት ላይ ጊዜው ሲደርስ ሊያሳውቅ ይችላል። ምሳሌ እኔ አሁን ልጅን ሚዲያ ላይ ታቋታላችሁ፣ አንበርያን ማያውቅ የለም፣ ሁላችሁም ታቋታላችሁ የኔ ልጅ። ነገር ግን አሁን ከባለቤቴ ወይም ደግሞ ከራሴ ቤተሰብ እንዳታወጪ እንዳታደርጊ ብለው ቢከለክሉኝ
እኔ የራሴን አላወጣም ልጅ አለ ብዬ አልናገርም። ምክንያቱም እስካሳመናቸው ቤተሰቦቼን እስተማሳውቅ ድረስ ምንም አይነት በልጄ ምንም አይነት በልጄ ዙሪያ ምንም አይነት ቪዲዮ አልሰራም። እንዲሁም ደግሞ በትዳሬ በኩል ምንም አይነት ነገር ማሳወቅ አልፈልግም። ግን አንድ ሰው የራሱን የሆነ የግል ህይወት ሶሻል ሚዲያ ላይ የማሳወቅም ያለማሳወቅም መብት አለው። ጊዜው ሲደርስ ራሱ ሲፈልግ ሲፈቅድ ከቤተሰብ ፍቃድ ሲያገኝ እንዲሁም ደግሞ በቃ ከራሱ ፍቃድ ሲያገኝ የማሳወቅም ያለማሳወቅም መብት አለው። እንትና ትዳሯን ደብቃ ሳታናገር ባል የለኝም ብላ ባል አላት፣ ልጅ የለኝም ብላ ልጅ አላት እያላችሁ ሰላሳ ወሬ አታውሩ። ሁልሽም እዚህ ሚዲያ ላይ ያለሽ ሁልሽም የራስ የሆነ ባክግራውንድ አላችሁ። ሁልሽም ከኔ ቀጥሎ ሁሉም የራሱ የሆነ ባክግራውንድ አለው። ግን እዚህ ሚዲያ ላይ ወጥቶ መናገር አለመናገሩ ጥቅም የለው ጉዳትም የለው። በፈለገ ሰዓት ያሳውቃል፣ ባልፈለገ ሰዓት ይዝ ኦኬ። ጭንቅላታችሁን በስነ ስርዓት አስተካክሉት። ስለዚህ ቪዲዮ ይሄን ይመስል ነበረ። ለምን እንግዲህ ያሰራችላችሁ ቪዲዮ ፕራንክ ይመታል። ፕራንኩ ይሄን ይመስል ነበር። ቪዲዮን ከወደዳችሁት ላይክ አድርጉ፣ ሸር አድርጉ። ካልወደዳችሁትም ዲስላይክ አድርጉ። መብታችሁ የተሟላ ነው። እና ወዳችኋለሁ፣ አከብራችኋለሁ። መልካም ሁሉ እመኝላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድል ለኢትዮጵያ፣ ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ታሸንፋለች እያላችሁ ሁላችሁም ዱአ አድርጉ ኢንሻአላህ።